ሰላም ይህ ቃና ዜና ቅምሻ ነው የዕለቱ ዋና ዋና ዜናዎች የተባበሩት መንግስታት ድርጅት የህፃናት መርጃ ፈንድ ዩኒሴፍ በአፋር ክልል በጤና ጣቢያና በትምህርት ቤት በተጠለሉ ተፈናቃዮች ላይ በተፈጸመ ጥቃት ከ100 በላይ ህፃናትን ጨምሮ ከ200 በላይ ሰዎች ስለመገደላቸው የደረሰው ሪፖርት እንዳሳሰበው ገለጸ። የተቋሙ ዋና ዳይሬክተር ሄነሪ ታፎር ዛሬ ያወጡት ሪፖርት በክልሉ ተፈጸመ የተባለው ግድያ ባለፈው ሳምንት አሙስ ሐምሌ 29 ቀን እንደሆነ የጠቆመ ሲሆን የምግብ ዋስትና አጥቶ በሚታይበት አካባቢ ወሳኝ የምግብ አቅርቦቶች ወድመዋል ብለዋል። በአፋርና በሌሎች የትግራይ አጎራባች አካባቢዎች የሚደረገው ትግል መጠናከር ለህፃናት አስከፊ ነው ያለው ተቋሙ በትግራይ ክልል ለወራት የዘለቀው ግጭትን ተከትሎ 160,000 ህፃናት በረሃብ መሰል ሁኔታ ውስጥ እንዲገቡ አድርጓል ብሏል። በሌላ በኩል በትግራይ በአፋርና አማራ ክልሎች ውስጥ 4 ሚሊዮን ሰዎች በአስቸኳይ የምግብ እጥረት ውስጥ መሆናቸውንም ሪፖርቱ ገልጿል። የተቋሙ ሪፖርት ጥቃቱን ማን እንደፈጸመው የሚገልጽ ነገር የለውም። የአፋር ክልል ኮሙኒኬሽን ቢሮ በማህበራዊ የትስስር ገጹ ባለፈው ሳምንት መጨረሻ ያወጣው መግለጫ ግን በቅርቡ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት ከባድ መሳሪያ በመጠቀም ጤና ጣቢያና ትምህርት ቤት ማውደሙንና በቦታው የተጠለሉ 107 ህጻናት፣ 89 ሴቶችና 44 አዛውንት ህይወት መቅጠፉን ይገልጻል። ሱዳን በኢትዮጵያ የሚወክሏትን አምባሳደሯን ለምክክር መልሳ እንደጠራች የሀገሪቱ የውጭ ጉዳይ ሚኒስቴር እሁድ አስታወቀ። ሚኒስቴር መስሪያ ቤቱ የኢትዮጵያ ከፍተኛ ባለስልጣናት ሱዳን በትግራይ ያለውን ግጭት ለማቆም ያቀረበችውን እርዳታ ሀገሪቱ ገለልተኛ አይደለችም በማለት እንዳልተቀበሉት የሚገልጹ ንግግሮችን ሲከታተል እንደቆየ መግለጹን አጃንስ ፍራንስ ፕሬስ ዘግቧል። እነዚህን ንግግሮች መሰረት የሌላቸው ወንጀላዎች ሲል የገለጸው የሱዳን ውጭ ጉዳይ ሚኒስቴር መስሪያ ቤት አክሎም ሱዳን በኢትዮጵያ ያሉት አምባሳደሯን ለምክክር መጥራቱን እንደገለጸ ዘገባው አክሏል። ሱዳንና ኢትዮጵያ የህዳሴ ግድቡን በተመለከተም ጭምር አለመግባባት ላይ መቆየታቸው ይታወሳል። የምስራቅ አፍሪካ ልማት በይነ መንግስታት ወይም ኢጋድ ሰብሳቢ የሆኑት የሱዳን ፕሬዝዳንት አብደላ ሐምዶክ በኢትዮጵያ የሚገኙ ወገኖች የተኩስ አቁም ስምምነት ላይ እንዲደርሱና ውይይት እንዲያደርጉ ለመርዳት ጥሪ ማቅረባቸው ይታወሳል። የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ ስዩም ባለፈው ሳምንት አሙስ በሰጡት መግለጫ ሱዳን የኢትዮጵያ መንግስትንና ህወሓትን ለማሸማገል ያቀረበችውን ጥያቄ በሚመለከት በቅድሚያ መተማመን እንደሚያስፈልግ ገልጿል። የሱዳን ጦር የኢትዮጵያን ድንበር ጥሶ ገብቷል፣ በዚህም የአገራቱ ግንኙነት ሻክሯል ሲሉም ተደምጧል። የአዲስ አበባ ውሃና ፍሳሽ ባለስልጣን በመንገድ መስፋት ምክንያት ከቱሊዲምቱ እስከ ቃሊቲ አደባባይ ድረስ እየተከናወነ በሚገኘው የ28 ኪሎ ሜትር ከባድ ውሃ መስመር የማዛወር ስራ 29% መጠናቀቁ ተመላከተ። የመስመር ቀየራ ፕሮጀክቱን አሰር ኮንስትራክሽን እያከናወነው እንደሚገኝም ባለስልጣኑ በማህበራዊ የትስስር ገጹ አስነብቧል። በመንገድ መስፋት ምክንያት የሚቀየረው የውሃ መስመሩ 15 ኪሎ ሜትሩ ባለ 800 ሚሊ ሜትር ስፋት ያለው ሲሆን ቀሪው 13.6 ኪሎ ሜትር ደግሞ ከ125 እስከ 400 ሚሊ ሜትር ስፋት ያለው ነው ተብሏል። የከባድ መስመር ቀየራው የ8.3 ሚሊዮን ዶላር እንዲሁም 66.68 ሚሊዮን ብር ገደማ የሚፈጅ እንደሆነ ባለስልጣኑ አስታውቋል። አጠቃላይ ፕሮጀክቱ በቀጣይ በጀት ዓመት ማብቂያ ለማጠናቀቅ እንደሚሰራም ተነግሯል። በ2013 በጀት ዓመት ሀብታቸውን ካስመዘገቡት መካከል 47% የሚሆኑት የተሳሳተ የሀብት መረጃ መስጠታቸውን የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን አስታወቀ። ኮሚሽኑ ዛሬ ይፋ ባደረገው መረጃ በበጀት ዓመቱ ለሙስና ተጋላጭ በሆኑ ዘርፎች ላይ በሚሰሩ 386 ግለሰቦች ቤተሰቦቻቸው ላይ የሀብት ምዝገባ ትክክለኛነትን የማረጋገጥ ሥራ ሰርቻለሁ ብሏል። በዚህም መሠረት 47% የሚሆኑት ያስመዘገቡት ሀብት ትክክለኛነት የጎደለው እንደሆነ ጠቁሟል። ከእነዚህ ውስጥ አብዛኛዎቹ ባስመዘገቡት ሀብት ላይ መጠነኛ ልዩነት በመኖሩ የጽሑፍ ማስጠንቀቂያ ተሰጥቷቸው እንዲያስተካክሉ ተደርጓል ብለዋል። አክሎም 13 ሀብት አስመዝጋቢዎች ደግሞ ባስመዘገቡትና ባላቸው ሀብት መካከል ያለው ልዩነት ከፍተኛ በመሆኑ በሕግ እንዲጠየቁ ለተጨማሪ ምርመራ መረጃዎቻቸው ለፍትህ አካላት እንደተላኩ ገልጿል። በተካሄደው የሀብት ምዝገባ መረጃ ትክክለኛነት የማረጋገጥ ስራ ከተገኙ ልዩነቶች መካከል በአንድ ግለሰብ ስም ሳይመዘገብ የቀረ በተለያዩ የሂሳብ ቁጥሮች ከ4 ሚሊዮን ብር በላይ ተቀማጭ ገንዘብ መገኘቱ ተጠቁሟል። በተጨማሪም አንድ ግለሰብ ሳያስመዘግቧቸው የቀሩ 4 መኖሪያ ቤቶችና ተሽከርካሪ መገኘታቸውን በሀብት ምዝገባ ወቅት አስመዝጋቢዎቹ ሳያስመዘግቧቸው የቀሩ መሆናቸው ተረጋግጧል። ኮሚሽኑ የሀብት ምዝገባ መረጃ ትክክለኛነትን የማረጋገጥ ስራ ሲሰራ በአዲስ አበባና በክልል ከተሞች ከሚገኙ ከ105 ተቋማት በላይ መረጃዎችን መሰብሰቡ ተገልጿል።